ከዚህ በፊትም ተናግሬያለሁ ነዳጅ ላይ ያለኝን አቋም። መንግስት ነዳጅ መደጎም አለበት ብያላምንም። ከነዳጅ ጋር የተያያዙ ድሃው የሚጠቀምባቸው ነገሮች ነው መደጎም ያለበት ብየማምነው። ይሄ በጅምላ ድጎማ ትክክል ነው ብዬ አላምንም። ከዚህ በኋላም እየጨመረ ዴፊኒትሊ ይመጣል እየጨመረ ቢጨምር ልክ አይደለም ብዬ ለመቃወም ይቸግረኛል። በሁለት ምክንያት፣ አንደኛው ምክንያት ሁሉም ሰው ድጎማ ያስፈልጋል ብዬ ስለማላምን። ለምሳሌ የግል መኪና መኖር ቅንጦት ነው ብዬ ነው ማስበው። ስለዚህ የግል መኪና ለትነዳ ከሆነ የተሻለ ኢንካም ስታተስ ላይ ሆነ መቻል አለብህ ያንን የነዳጅ ወጪውን። የማይችል የህብረተሰብ ክፍል ግን አለ። የማይችለው የህብረተሰብ ክፍል እንደዚህ ያልተቀናጣ ገና ግን የሚጠቀምባቸው ነገሮች ከነዳጅ ጋር የተገናኙ፣ ለምሳሌ ታክሲ የሚጠቀም ሰው አለ፣ አውቶቡስ የሚጠቀም ሰው አለ፣ አግራ አቋራጭ አውቶቡሶችን የሚጠቀም ሰው አለ፣ የጭነት ማመላለሻ የሚጠቀም ሰው አለ። እነዚህ የጭነት ማመላለሻ ቀጥታ ላትጠቀም ትችላለህ፣ ግን ከገጠር እህል እና ለመሰረታዊ ፍጆታ የሚውሉ ነገሮች የሚጓጓዙት በከባድ መኪና ነው። ሶ ከባድ መኪና ሰብሲዳይዝ መደረግ አለበት ብያምናለሁ፣ መደጎም አለበት። ለምን? እሱ ይዞት የሚመጣው ምርት ዋጋ እንዳይጨምር ማለት ነው። ማረግ ከቻለ መንግስት እንደዚህ አይነት ስርዓት ነው መዘርጋት ያለበት። አውቶቡስ የሚጠቀመውም ሰው መደጎም አለ፣ አውቶቡሱ ነው የሚደጎመው፣ ላንተ በግልህ አይደለም የሚሰጠ። እንደሱ ከባድ ስለሚሆን አውቶቡስ ትራንስፖርት ላይ የተሰማሩ ሰዎች የሀገር አቋራጭ ይሁን የከተማ ሰብሲዳይዝ መደረግ አለባቸው። ለምን? የህብረተሰቡን ሸክም እነሱ እንዲሸከሙ መፍረድ የለብንም። ሶ ጭማሪው በተደረገ ቁጥር ለእነሱ ማካካሻ ትሰጣለን። ቱ ዋት ኤክስቴንት ነው ኢቨን እንደውም እኔ መሆን አለበት ብዬ ማምነው። ለምን? በሌለን ዝም ብለን መሸነጋገልና ማማረር ምንም አይጠቅምማ። መፍትሄ መነጋገር ነው የሚሻለው። አፎርድ የሚያደርገው ይሄ ለምሳሌ አለም ገበያ ላይ 66 ብር ገብቷል በአለም ገበያ መሰረት ብንሄድ ነው አደላ መንግስት ያለው። 66 ብር ከሆነ እሷን ጋፕ ብቻ ሰብሲዳይዝ ማድረግ ልዩነቱን አያጠባውም። ዩሲ ስለዚህ ምን ማለት ነው? መኪና ለሚነዱ ሰዎች ምናልባት 70-80 ብር ማድረግ ሁሉ ሊኖርብህ ይገባል። ያተርፍ ማለት ነው። ማትረፍ አይደለም፣ ኢንካሙን ሬዲስትሪቢዩት እንደማድረግ ቁጠረው፣ መልሰ እንደማከፋፈል። ያቺ ልዩነቷ የት ጋር ትጠቅማለች? ታች ላለው ለማይችለው ህብረተሰብ ማካካሻ ትሆናለች ማለት ነው። እና ነዳጅ ዋጋ መጨመሩ ሳይሆን እነማን ላይ ምን ላይ ነው የጨመረው ነው መጠየቅ ያለብን። ለምንድን ነው የጨመረው? አንዱ ፋክተር አሁን የነገርኩ ከአለም ገበያ ከምናምን ጋር የተያዘ ነገር ልናነሳ እንችላለን። የአለም ገበያ ብቻ ግን አይደለም ነዳጅን ውድ እንዲሆን የሚያደርገው። ነዳጅ ብቻ ሳይሆን ሌሎችም ሸቀጣሸቀጦች ላይ ትልቅ ተጽዕኖ ያለውና ዋጋ ንረቱን በጣም እያጦዘው ያለው የጦርነቱ ነው አንዱ ምክንያት። ይሄ የተለመዱት የአቅርቦትና የፍላጎት አለመመጣጠን እዚህ በቃ ሁሌም እንዳለ ስታንዲንግ ሪዝን አድርገህ ማሰብ ትችላለህ። ሁሌም ዋናው ችግር እሱ ነው። ከዛ ጋር ግን ተጨምሮ ጦርነት የሚባል እያካሄድን ነው። ጦርነት በነጻ የሚካሄድ ነገር አይደለም፣ ኮስት አለው። ከሰራዊቱ ምግብ፣ ቀለብ፣ ትራንስፖርት ምናምን ይሄ የሎጂስቲክ ድጋፍ ጀምረህ ጦርነቱ በሚያልፍባቸውና የስነ ልቦና ጫና በሚፈጥራባቸው ከባቢዎች በሙሉ ብዙ ኮስት አለው። ሰዎች ከምርታማነት ገለል እንዲሉ ያስገድዳል ጦርነት። የግድ ቀጥታ የሚዋጋውን ጦርነት ብቻ ወይም ወታደሩን ብቻ አይደለም ማሰብ ያለብን። ሰዎች ከምርታማነት ገለል ይላሉ። አት ዘ ሴም ታይም ከጦርነቱ አካባቢ ርቀው ያሉ ሰዎችም እንኳ ቢሆኑ ሳይኮሎጂካሊ ኢንሴኪሪቲ ይሰማል፣ አለመረጋጋት ይሰማቸዋል። ምንም ነገር ፕላን ለማድረግ ጦርነቱ ይስፋፋ ይሆን አይስፋፋ ይሆን እያልክ በሀሳብ ነው የምትኖረው። እንደገና ደግሞ ለጦርነቱ ለማገዝ ከይህ አካባቢው ከምርት ላይ ተነስተው የሚዘምቱ ሰዎችም ይኖራሉ እና አለመረጋጋትን ይፈጥራል ጦርነት። ስለዚህ ከጦርነቱም ጋር በተያያዘ የነዳጅ ብቻ ሳይሆን ገና የሌሎችም ነገሮች ዋጋ እየጨመረ ይሄዳል። ሁለተኛ፣ የዓለም ገበያ ላይ እየጨመረ ያለው ነዳጅ ብቻ አይደለም። ማዳበሪያም እየሰማ ነው፣ በጣም በብዙ እጥፍ እየጨመረ ነው ያለው። ሶ ያ ማዳበሪያ ገበሬውን አፌክት ያደርጋል እና ኑሮ ይቀንሳል ብለህ የምትጠብቅ ከሆነ በጣም ሞኝነት ነው የሚሆነው።
በሙሉ አቅመህም እየሰራህ ቢሆን ዋጋው ወደታች ይወርዳል ብለህ መጠበቅ አሁን ባለው ሁኔታ ትክክል አይደለም። አይቀንስም። መሰረታዊ የሆነ የአቅጣጫ ለውጥ ያስፈልገናል። ያሳሰብ ለውጥ ያስፈልገናል። የቀደም ተከተል ለውጥ ያስፈልገናል። መጀመሪያ ጦርነት መቆም አለበት። ከዛ ደግሞ ምን ላይ ነው ያለንን ሀብት ምናውለው መርጠን ማዋል መቻል አለብን። እንዳለ መታደል ሆኖ መንግስት አሁንም ደጋግሞ ዘው ይሄ ከተመከረች ባሰች የሚባለው አይነት ነው የመንግስት አካሄድና አሁንም ደጋግሞ ፕሮዳክሽን የማይጨምሩ ዘላቂነት በሌላቸው የታይታ ኢንቨስትመንቶች ላይ ነው እየተኮረ ያለው። ሶ እንደዚህ ባደረክ ቁጥር ገና ለወደፊት የሚጠራቀም እዳ እየተውከ ነው የምትሄደው። ለምን መልሶ ኢንካም ጀነሬት ማያረግ መልሶ ምርትን ማስፋፋ ኢንቨስትመንትን ማይጨምር ነገር ላይ የምታውል ከሆነ ለውጥ ሊመጣ አይችልምና ነዳጅ ከዚህም በላይ ገና ይጨምራል። ቢጨምርም ልክ ነው ነዳጅ ልክ ነው ብዬ ነው ማምነው። ግን አሁን የቅድም ባልከው የቤት መኪና ቁንጦት አይደለም። የቤት መኪና ማለት አንዳንዱ 5 4 3 ምናምን ሊኖር ይችላል። አንድ መኪና ረጅም ቦታ ተጉዞ ማለት መሰረታዊ ነው። አሁን ከሀገሩ ኮንቴክስት ይወጣ ነው የምታስበው። ቅንጦት ነው በጣም በእኛ ሀገር። ምክንያቱም የለት ጉርሱን ሸፍኖ ማደር የሚከብደው ማህበረሰብ ብዙ በሆነበት ሀገር መኪና ቅንጦት ነው። ያ ሰውዬ ያ ለምሳሌ አንድ መኪና ያለው ሰው ስራውን ለመስራት ከከተማ ወጣ ብሎ እየኖረ ወደ ስራው ቦታ ለመንጣት በታክሲ ተጠብቆ ምናምን ቢመጣ ስራው ሊጓተትበት ይችላል። ስለዚህ ተበድሮም በሚንም አንዲት መኪና አነስተኛ መኪና ኖራው በዛ እየተንከሳከሰ ቤተሰቡን አገደ። ይሄ ሰውዬ ደህነት በጣም ብዙ አለ። አሁን የመኪና አሁን ይሄ ሰውዬ ላይ ቅንጦት ነው ልንለው አንቺ ወይ አናቀላቅለው። መኪና መኖር ልክ አይደለም አይደለም የኔ አርጊመንት። በእኛ ሀገር የኑሮ ደረጃ መኪና ያለው ሰው ቅንጡ ነው። ምንም አይነት መኪና ይኑረ ምን ማለት ነው? በአውቶቡስ ከመሄድ ይልቅ ለብቻዬ በመኪና ዘናብዬ ብሄድ ይሻለኛል ብለህ ነው እኮ። አሁን አውቶቡሱ በደንብ ቀርቧል ወይ ታክሲው በደንብ ቀርቧል ወይ ብለህ መጠየቅ አግባብ ነው፣ ትክክል ነው። ግን ይሄ ሰውዬ በግል መኪና ስላልሄደ ህይወቱ አደጋ ላይ አይወድቅም። በታክሲ መሄድ ይችላል፣ በአውቶቡስ መሄድ ይችላል። መንግስት ደግሞ ይህን ውሳኔ ሲወስን እነዚህንም ነገሮች ግምት ውስጥ መክተት ይጠበቅበታል። በመኪና ይመጣ የነበረው ሰውዬ በአውቶቡስ እንደሚመጣና አውቶቡስ ላይ ጫና እንደሚፈጠር ግምት ውስጥ መክተት አለበት። አሁን ጥያቄ ያለው መኪናውስ አውቶቡስስ ቢሆን ታክሲውስ ቢሆን እንደልብ አለ ወይ ነው ይልቅ መጠየቅ ያለበት። ባቡር እንደልብ አለ ወይ? እነዚህ ይቀንሳሉ ብለን የምናስባቸው የትራንስፖርት ዘርፎች እንደልብ አሉ ወይ ነው መጠየቅ ያለብን። እኔ አሉ ብዬ አላምንም። አዲስ አበባ ከተማ ውስጥ ዞር ወር ብትል ያሉትን ሰልፎች አይተ መረዳት ትችላለህ። በዛስ ደረጃ ኢቭን አሁን ባለው የኑሮ ውድነት ታክሲስ ራሱ ቅንጦት ሊሆን አይደለም ወይ? እንኳን አይደለም የግል መኪና፣ ታክሲም እኮ ለመሄድ አቅም ይፈልጋል። ሁሉ ሰው ታክሲ ይጠቀማል ወይ? ስለ ብዙሃኑ ከሆነ የምናወራው አውቶቡስ ራሱ የሚያርበት በጣም ብዙ ሰው አለ። ስለ አጠቃላይ የኑሮ ደረጃ መሻሻል ነው መሰራት አለበት ብዬ ማምነው። መንግስት መስራት ያለበት እሱ ደግሞ መንግስት በእኔ ያቀላሃለሁና እኔ ያቀርብልሃለሁ እኔ ያከፋፍልሃለሁ ምናም በሚልበት አካሄድ መቼም አይመጣም። አም ሶሪ ተስፋ ለማስቆረጥ አይደለም ግን አይመጣም። በቃ ፕራክቲካል አይደለም። ሁሉ ነገር ሰጪና ነሺ መንግስት ከሆነ በተአምር አይመጣም። ከዚህ ጋር ግን ጎን ለጎን ደግሞ አሁን ንግድና ቀጠናዊ ትስስር ሚኒስቴር ምን አለ? ሰው ሰራሽ እጥረት የሚፈጥሩ ወይም ደግሞ የዋጋ ጭማሪ የሚያደርጉ ሰዎች ከድርጊታቸው እንዲታቀቡና የጸጥታ አካላትም ይህንን እንዲያስቆሙ ብሏል። ቤንዚል ጨመረበት፣ ነዳጅ ጨመረበት፣ ያው ወጪው ጨመረ ማለት ነው፣ በሌላ አባባል ማለት ነው። ስለዚህ ሽያጩንስ መከልከል ምን ማለት ነው? ይቻላል ወይ? ምንድን ነው መደረግ ያለበት? እዚህ ስላይ እኔ አሁን ሰው ሰራሽ የሚለውን ባቅ ነው ደስ የሚለኝ። ምንድን ነው ሰው ሰራሽ? እሺ ክሊየር እኮ አይደለ? ነዳጅ እጥረት እንዳለ ግልጽ ነው። የነዳጅ ዋጋ ጨመረ ብለህ ጨምራል ራስህም ዋጋ ጨምራል። ስለዚህ የነዳጅ ዋጋ ከጨመረ የታክሲ ዋጋ ይጨምራል፣ ግልጽ ነው። የአውቶቡስ ዋጋ ይጨምራል። ሶ ይሄ እንዳይጨምር የምትፈልግ ከሆነ አሁን እንደምልህ ተጠቃሚውን ኑሮ እንዳይጎዳው ሰብሲዳይዝ ማድረግ ነው፣ መደጎም ነው። ታክሲን መደጎም አውቶቡስን መደጎም ነው ያለበት።
አሁን ይሄንን ድጎማ አቢዩዝ የሚያርጉ አቅጣጫ የሚያስቱ ባለ ታክሲዎች ወይም ባለ አውቶቡሶች ካሉ ያን ጊዜ ሰው ሰራሽ ይሆናል። አለበለዚያ ግን የነዳጅ መጨመሩስ ኖርማል የተከሰተ ነገር ነው። እሱን ተከትሎ ያደረከው ጭማሪ የተከሰተ ነገር ነው። ሰው ሰራሽ አይደለም። ማን ሰራው ካልክ ምናልባት ያለም ገበያ ሰራው ጦርነቱ ሰራው ምናምን ይያልን ምክንያቶቹን ልናነሳ እንችላለን። መጨረሻ ላይ መንግስት ነው የሰራው። መንግስት ነው ያመጣው ጭማሪውን። ሶ ጭማሪው ለምን መጣ ማለት አይቻለም። በብዙ ምክንያት ቀድም የነገርኩ እንዳለ ሆኖ ደግሞ ለምሳሌ ጦርነቱን የሚደግፉ ሰዎች የነዳጅ መጨመርን ሲቃወሙ ታያለ። እና ሰ ፓራዶክስ ምን ማለት ነው? በለው ብለ ፎክራ ምናምን ካልተዋጋው ብለ አበረታተ ታዲያ ምንድነው ትጋራው? እስቲ ንገረኝ። ወታደሩ አትሊስት ህይወቱን እየሰጠ ነው። አንተ ከተማ ቁጭ ብለ ዘራፍ ስትል የነበረው ምን እንዲመጣ ነው? በለው ካልክ ያገሩንም ችግር አብረ መጋራት አለብ። ተው ጦርነት አይጠቅምም ስትል ከነበረ አሁን ብታማርር ሰማሃለሁ። ከመከላከያ ጎን ይቆም ነው ከነዳጅ ማሪ ጎን ንቁ ማለት ነው። ነው ከመከላከያ ጎን መቆም ሌላ ኢሹ ነው። ከጦርነት ነው ማለት ያቷካል ማለት ነው። የርስ በርስ ጦርነቱን ስታበረታታ ስትደግፍ ጦርነቱም ያመጣውን ኮንሲኩዌንስ መቀበል አለብህ ነው። በቃ እሺ አሁን ጦርነቱ ልክ ነው ልክ አይደለም ክርክር ለማንሳት ሳይሆን እሱን በጊዜው ማለት የሚገባንን ብለናል። ጦርነቱ ልክም ይሁን ልክም አይሁን ደግፋል። ከደገፍክ ኮስቱንም ነው መካፈል አለብህ ሼር ማድረግ አለብህ። በቃ ጦርነቱ የጋራ ጉዳይ ነው። ያገር ሁሉና ለማዳንና አንተን ለማዳን ከሆነም በቃ መካፈል አለብህ። አይ ኖ ሌላ ተጨማሪ ትርፍ ለማግኘት ኦር ጣላት ምትለው ለማጥፋት የተደረገም ከሆነ አብረህ ደግፈ ከነበረ ኮስቱንም መካፈል አለብህ። ችግር ሲሆን ሸሽተህ ጥቅም የሚመስልህና ኦር አዶን ነው ሌሎችን የሚጎዳ የሚመስልህ ነገር ላይ ተሳትፈህ ይጋጫል። ልክ አይደለም። አንዱን መምረጥ አለብህ። የሰላም መንገድ መምረጥ ሌላ ጉዳይ ነው። የጦርነት መንገድ መምረጥ ሌላ ጉዳይ ነው። የጦርነት መምረጥ መንገድ ስትመርጥ የሚከፈል ኮስት አለ ትጋራለህ። የሰላም መንገድም ስትመርጥ የሚከፈል ኮስት አለ ትጋራለህ። አገር አይደል እንዴ? እና እንደ ውጭ ታዛቢ ችግሩ አይነካኝም ጥቅም ጥቅሙ ከኔ ጋር ነው አፍተር ኦል ጥቅም ካለው ማለት ነው። አሁን ዞሮ ዞሮ ከዚህም ጋር ተያይዞ ሰው ሰራሽ ዋጋ ጭማሪ ማለት አቻ ብናረግለት ለካው መንግስት ሌሎች ጭማሪዎች ስለገጠመ ዓለም አቀፍ የገበያ ጭማሪ ስለገጠመ ጨምሯል ማለት ነው። ነጋዴው ወይም ደግሞ ሌላው የሚገዛው ሰው ቤንዚኑን ገዝቶ ትራንስፖርት አገልግሎት ምናምን የሚሰጥ ሰው ደግሞ መንግስት ስለጨመረበት ቢጨምር አቻ ነው የሚሆነው ማለት ነው። ራሱ መንግስት ጨምሮ እናንተ ግን እንዳትጨምሩ ብሎ መከልከል ሌላ ሚስ የሚፈጠር ነው። ዛሬ በግሌ ያየሁትኝ እንዲህ አይነት ችግሮች ነው። ትራንስፖርት የለም ለምሳሌ በጣም ጥረት አለ። ዛሬ በየቦታው ታክሲ ያው ወይ ሰልፍ ላይ ነው ያለው ወይ ደግሞ ዋጋው ያዋጣው ይሆናል የለም። በጣም አሁን በሜክሲኮ ዙሪያ እዚ 4 ኪሎ ምናምን እንዳለ ሰልፍ ነው። ነገስ ከነጎዳስ ምንድነው የሚሆነው? መንግስት ይሄንን መፍትሄ ባስቸኳይ መስጠት አለበት። እሱ እንደጨመረው ወይ ለነሱ መጨመር አለበት። እኔ ጨምራለሁ እናንተ ግን እንዳትጨምሩ ማለት አትስሩ ማለትም ሊሆን ይችላል። ስለዚህ ይሄንንም መንግስት ማስተካከያ እንዲያደርግበትና በአጠቃላይ ግን ዘላቂ መፍትሄ እንዲጨምር እንዲፈጠር ነው ያልኩ። አሁን ምን መሰለህ ሰው ሰራሽ የዋጋ ንረት ምናምን እኔ ዝም ብሎ የቃላት ልማድ ይመስለኛል ሁሉ መግለጫ ላይ የምትሰማው ነው። ምንም በቃ ከኑሮ ውድነት ጋር ተያይዞ ወይም ከዋጋ ንረት ጋር ተያይዞ ምንም ነገር ሲነሳ ሰው ሰራሽ የምትለው ቃል በቃ አብራ ትመጣለች። እና አንዳንዴ ልማድ ይመስለኛል ነገሩን በጥልቀት ከማየትም አይመስለኝም። አለበለዚያ አንተ ዋጋ ጨምረህ ነው የተጨመረበትን ወገን አንተ መጨመር የለብህም። ትክክል አይደለም። ምን ይሆናል? ማስገደድና ማስፈራራት ስታበዛበት ባለሀብቱ ሴክተሩን ይተዋል። በቃ ታክሲ የሚነግድ ሰው ከነበረ ይወጣል። ታክሲውን ትቶ ሌሎች አማራጮች ማሰብ ይጀምራል። ስለዚህ ምንድነው መንግስት ሰራሽ እጥረት ይሆናል ማለት ነው። አሁን ሰው ሰራሽ እጥረት ምናምን የሚለው ወደ መንግስት ሰራሽ እጥረት፣ ምክንያቱም ከራስ ፖሊሲዎችና መመሪያዎች አግባብ አለመሆን ጋር ተያይዞ ዘርፉን ባለሀብቱን እንዲሸሸው ትቶ እንዲወጣ ባስገደድከው ቁጥር መንግስት ሰራሽ እጥረት ይፈጠራል ማለት ነው። ስለዚህ መንግስት ራሱንም ነው ማየት ያለበት ራሱን ማስተካከያ ማውጣቸው መመሪያዎች፣ ፖሊሲዎች፣ ህጎች
ሪሊ ለሚፈልገው አላማ ውጤታማ ያረጋግኛል ወይ ብሎ ቀድሞ በደንብ ማሰብ ያለበት ይመስለኛል።